ደሴት ደባ ስባላለሁ የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃይብ ጠናን ወረዳ በአጎማሚ ጠበልማ ቀበሌ ገነት ጎጥ በምትባለው እንገኛለን። ተመልካቾቻችን፣ በዛሬው ዕለት ከአልሚ በቆሎ አነባብሮ አዘገጃጀት ከወይዘሮ ሆዴ ጥላውን ቤት በተግባር እናያለን። ሆዴ ሆዴ፣ አቤት። ደህና አደራችሁ? ሰላም ነው? ደህና ነሽ? ደህና ነሽ? ሰላም ነው? ደህና ነሽ? ወይዘሮ ሆዴ ሳሳኳ ግሎባል 2000 ካልሚ በቆሎ ስልጠና ወስደሻል፣ ስለ ምግብ አዘገጃጀት። ስለዚህ ከሰለጠንሽው አንዱን ዛሬ ልታሳይ ትችያለሽ? አሳይሻለሁ። ለመክለፍት እንትን ብዬዋለሁ፣ አዘጋጅቼዋለሁ። የአልሚ በቆሎ አዘጋጅቻለሁ። ነይ እንሂድና ላሳይሽ። ወይዘሮ ሆዴ ከአልሚ በቆሎ አነባብሮ ለማዘጋጀት የሚያስፈልጉ ቁሳቁሶችን ልታሳይ ትችያለሽ? አሳይሻለሁ የሚያስፈልጉትን ቁሳቁስ። አልሚ በቆሎ የሚዘጋጀው ዶቄት፣ እንደገና ማውቂያው ይሄው እዚህ፣ በዚህ መንኪያው ስነፋ ደግሞ በዚህ ላይ በታሪ ላይ እንጠራለሁ። ውሃ ደግሞ ይሄው እዚህ፣ እንደገና ማገዶ ማዞር ያለኝ እንትኑ ቆጣቢ ምድጃ አለኝ። ቆጣቢ ምድጃ እስከ ሙግዱ ድረስ ይሄ በርበሬ ዶቄት ነው። አሻው ቀላቅልበታለሁ። ይሄው ዘይት፣ ይሄው ወይዘሮ ሆዴ ካልሚ በቆሎ አነባብሮ ለማዘጋጀት የሚያስፈልጉ ቁሳቁሶችን አሳይተሽኛል። አሁን ደግሞ ካልሚ በቆሎ አነባብሮ ለማዘጋጀት ልታሳይ ትችያለሽ? አዎ አሳይሻለሁ። መጀመሪያ እጃችን እንታጠባለን። ከዚያ ቀጥያ ቡክቸ ወደ መጋገር አዘጋጅቼ አቀርበዋለሁ። ከዚያ አጥብና አዘጋጅቼ አውክቼ አሁን ዶቄቱን እየነፋው ነው። አውክቼ ወደ መጋገር አሁን እያቦካው ነው። አውክቼ ያው እያረኩ ነው። አሁን አውክቼ እንትን ብዬ ጠበብ ባለቃ አረግና አሳድረዋለሁ። ነገ ጠዋት ጋግረዋለሁ፣ ኮፈፍ ሲል ማለት ነው። እሺ፣ እንግዲህ ትናንትና በቀጠርሽ መሰረት ያው አነባብሮን አዘገጃጀት ልታሳየኝ ያው መጥቻለሁ። አዎ እንትን ብዬዋለሁ። ኮፍ ብሎ ነው የሚሆን። እንድና አገጋግሩት ላሳይሽ።
የሙሲትን ፕላን ተቀጣጠር ነው መሰረት ነው መሰል የመጣሽ ኮፍ ማለት ነው የእንትን በቆሎ ሊዮና ጋግሬ የሆነ ታልሚ በቆሎ ያዘጋጀሁትን ሊጥ ያው ኮፈፍተ ማለቱ በፊት ተማያቴ በፊት መጀመሪያ ተጀልታ ጠብና አው ኮፈፍሏል ኮፈፍሏል። እንግዲህ የሞሲ ተልጋግርና ነው ወይተሽ ልጅ ሰዓት ይያዝ አሁን ጣዳችን እየጋመ ነው ላባልትና አሁን መክለፍቱን እየጋገርኩ ነው። አሁን እስተሚ በስል ድረስ የተወሰነ እንጠብቀዋል። አሁን እየበሰለ ነው። ወጣ ይበስሎልናል። አሁን መብያ ዘይትና በርበሬ አድርጌ መጥቼ እንትን ልንል ልንበላ ነው። መብያውን እየቀባሁት ነው ልበላ ነው። በእንግሊዝ ቅመሹ ይደሞስ ይንቀመስ ያዘጋጀው ተናና ነው። እሺ እንዴት ታፈረ እና አሪፍ ነው። አዎ በጣም ነው የሚጣፍጥ። ተመልኩ እንደዚህ ቢጫ ሆነ። እርድ ጨምረሽበት ነው? አይ አልጨመርኩበትም የማሽላው መልኩ ነው። ቀለሙ እንደዚህ ነው አይደለ? አዎ እንደዚህ ቢጫ ነው ማለት ነው። ቢጫ ነው። ወይዘሮ ሆዴ አንቺ አሁን ያዘጋጀሽ አንቺም እየተመገብሽ ልጆችሽንም እየመገብሽ ነው። ለሌሎች አርሶ አደሮች ምን ትመክሪያለሽ? ሌሎችን አርሶ አደሮች የምመክራቸው ብሮትን ማሽላ ዘርተው ራሳቸውንና ልጆቻቸውን በመመገብ ጤንነታቸውን እንዲጠብቁ ነግራቸዋለሁ። በይ እንግዲህ ወይዘሮ ሆዴ ጊዜሽን መሳወት አድርገሽ ይህንን አነባብሮ ስላዘጋጀሽ እና ስላሳየሽ በጣም ነው የማመሰግነው። በይሽ ተመልካቾቻችን በዛሬው ዕለት ከወይዘሮ ሆዴ ጥላውን ቤት ካልሚ በቆሎ አነባብሮ አዘገጃጀት በተግባር አይተናል። ስለዚህ ሁሉም አርሶ አደር አልሚ በቆሎን በማሳው በመዝራት የራሱንና የቤተሰቦቹን ጤንነት እንዲጠብቅ ስል እመክራለሁ።